መዝሙረ ዳዊት 1 ምስጉን ነው በዝንጎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ሰው። የእግዚአብሔር ሕግ ብቻ ፈቃዱ የሆነ፣ ሕጉንም በቀንና በሌሊት የሚያስብ። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራውም ሁሉ ይከናወንለታል። ኀጣን እንዲህ አይደሉም፣ ነገር ግን ነፋስ ከገጸ ምድር ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ዝንጎች በፍርድ ኀጣን በጻድቃን ምክር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የኀጣን መንገድ ግን ትጠፋለች። መዝሙረ ዳዊት 2 አሕዛብ ለምን ዶለቱ? ወገኖችስ ለምን ከንቱ ይናገራሉ? የምድር ነገሥታት ተነሱ፣ አለቆችም በእግዚአብሔር በመሲሁ ላይ እንዲህ ሲሉ በአንድነት ተሰበሰቡ። ማሰሪያቸውን ከእኛ እንበጥስ፣ ቀንበራቸውንም ከእኛ ላይ እንጣል። በሰማይ የሚኖር እርሱ ይስቅባቸዋል፣ እግዚአብሔርም ይሳለቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን በእነርሱ ላይ ንጉሥ ሆኜ ተሾምሁ። በተቀደሰው ተራራ በጽዮን ላይ የእግዚአብሔርን ትእዛዝ እናገር ዘንድ እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔም ዛሬ ወለድሁህ። ለምነኝ አሕዛብን ለርስትህ፣ የምድርንም ዳርቻ ለግዛትህ እሰጥሃለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ። አሁንም እናንት ነገሥታት ልብ አድርጉ፣ እናንት የምድር ፈራጆችም ተገሰጹ። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ጥበብን አጽኗት፣ እግዚአብሔር እንዳይቆጣ፣ እናንተም ከጽድቅ መንገድ እንዳትጠፉ። ቁጣው ፈጥና በነደደች ጊዜ በእርሱ የታመኑ ሁሉ ብፁዓን ናቸው። መዝሙረ ዳዊት 3 አቤቱ የሚያስጨንቁኝ ምንኛ በዙ፣ በእኔ ላይ የሚቆሙት ብዙ ናቸው። ብዙ ሰዎች ነፍሴን አሏት፣ አምላክሽ አያድንሽም። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬና ራሴን ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር ጮኽ፣ ከተቀደሰ ተራራውም ሰማኝ። እኔ ተኛው አንቀላፋውም፣ እግዚአብሔር አንስቶኛልና ተነሳሁ። ከሚከቡኝና በእኔ ላይ ከሚነሱ ከአእላፍ አሕዛብ አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ። አንተ በከንቱ የሚጠሉኝን ሁሉ መትሃልና የኀጣንንም ጥርስ ሰብረሃልና። ማዳን የእግዚአብሔር ነው፣ በረከትህም በአሕዛብ ላይ ነው። መዝሙረ ዳዊት 4 እግዚአብሔርን በጠራሁት ጊዜ ጽድቄን ሰማኝ፣ ከጭንቀቴም አሰፋልኝ። ይቅር አለኝ፣ ጸሎቴንም ሰማኝ። እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? ከንቱ ነገርን ለምን ትወዳላችሁ? ሐሰትንም ለምን ትሻላችሁ? እግዚአብሔር በጽድቁ እንደተገለጠ ወቁ። እግዚአብሔር ወደ እርሱ በጮኽ ጊዜ ይሰማኛል። ተቆጡ፣ ነገር ግን አትበድሉ። በመኝታችሁ ሳላችሁ በልባችሁ የምታስቡት ይታወቃችሁ። የጽድቅን መሥዋዕት ሰዉ፣ በእግዚአብሔርም ታመኑ። በጎውን ማን ያሳየናል የሚሉ ብዙዎች ናቸው። አቤቱ የፊትህ ብርሃን በላያችን ታወቀ፣ በልባችን ደስታን ጨመርህ። ከስንዴ ፍሬና ከወይን ከዘይትም ይልቅ በዛ። በእርሱ በሰላም እተኛለሁ አንቀላፋለሁም። አቤቱ አንተ ብቻህን በተስፋ አሳድረኸኛልና። መዝሙረ ዳዊት 5 አቤቱ ቃሌን አድምጥ፣ ጩኸቴንም አስተውል፣ የልመናዬን ቃል አድምጥ። ንጉሴና አምላኬ ሆይ አቤቱ ወደ አንተ ጸልያለሁና በማለዳ ቃሌን ስማኝ። በማለዳ በፊትህ እቆማለሁ እገለጥልሃለሁም። አንተ በደልን የሚወድ አምላክ አይደለህምና ክፉዎች ካንተ ጋር አያድሩም። ዓመፀኞችም በዓይኖች ፊት አይኖሩም። ዓመፅ አድራጊዎችንም ሁሉ ጠላህ፣ ሐሰትን የሚናገሩትን ሁሉ ትጠላቸዋለህ። ደም አፍሳሹንና ሸንጋዩን ሰው እግዚአብሔር ይጸየፋል። እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት በቤተ መቅደስህ እሰግዳለሁ። አቤቱ በጽድቅህ ምራኝ፣ ስለ ጠላቶቼ መንገዴን በፊትህ አቅና። ባፋቸው እውነት የለምና ልባቸውም ከንቱ ነው። ጉሮሮአቸው እንደ ተከፈተ መቃብር ነው፣ በምላሳቸው ይሸነግላሉ። አቤቱ ፍረድባቸው፣ በነገር ሰሪነታቸውም ይውደቁ። እንደ ሐሰታቸውም ብዛት አሳዳቸው። አቤቱ እነርሱ አሳዝነውሃልና በአንተ የሚታመኑት ሁሉ ግን ደስ ይላቸዋል፣ ለዘላለሙ ደስ ይላቸዋል። በእነርሱም ታድራለህ፣ ስምህንም የሚወዱ ሁሉ በአንተ ይመካሉ። አቤቱ እንዳልባሽ ጋሻ ከለልኸን። መዝሙረ ዳዊት 6 አቤቱ በቁጣህ አትቅሰፈኝ፣ በመቅሰፍትህም አትገሥጸኝ። ድውይ ነኝና አቤቱ ይቅር በለኝ፣ አጥንቶቼ ታውከዋልና ፈውሰኝ። ነፍሴም እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት፣ ስለ ቸርነትህም አድነኝ። በሞት የሚያስብህ የለምና በሲኦልም የሚያመሰግንህ ማን ነው? በጭንቀቴ ደክሜያለሁ፣
ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ። ዓይኔ ከቁጣ የተነሳ ታወከች፣ ከጠላቶቼ ሁሉ የተነሳ ረጀሁ። ዓመፃን የምታደርጉ ሁሉ ከኔ ራቁ። እግዚአብሔር የልቅሶዬን ቃል ሰምቷልና፣ እግዚአብሔር ልመናዬን ሰማኝ። እግዚአብሔር ጸሎቴን ተቀበለ። ጠላቶቼ ሁሉ ይፈሩ ይጎሳቆሉም፣ ወደ ኋላቸው ይመለሱ፣ በፍጥነትም እጅግ ይፈሩ። መዝሙር 7 አቤቱ አምላኬ ባንተ ታመንሁ፣ አትጣለኝም። ከሚከቡኝ ሁሉ አድነኝና አውጣኝ። ነፍሴን እንደ አንበሳ እንዳይናጠቋት የሚያድናትና የሚታደጋት ሳይኖር። አቤቱ አምላኬ እንዲህስ ካደረግሁ ዓመፃም በእጄ ቢኖር፣ ክፉ ላደረጉብኝም ክፉን መልሼላቸው ብሆን፣ ጠላቶቼ ራቁቴን ይጣሉኝ። ጠላት ነፍሴን ያሳዳት ያገኛትም፣ ሕይወቴን በምድር ላይ ይርገጣት፣ ክብሬንም በትቢያ ላይ ያዋርደው። አቤቱ በመዓትህ ተነስ፣ በጠላቶቼ ላይ ተነስባቸው። አቤቱ አምላኬ ባዘዝኸው ሥርዓት ተነስ፣ የአሕዛብም ጉባኤ ይከብብሃል። ስለዚህም ወደ አርያም ተመለስ፣ እግዚአብሔር በአሕዛብ ላይ ይፈርዳል። አቤቱ አምላኬ እንደ ጽድቅ ፍረድልኝ፣ እንደ የዋህነቴም ሁንልኝ። የኀጣን ክፋት ያልቃል፣ ጻድቃንን ግን ታቃናቸዋለህ። እግዚአብሔር ልቦናንና ኩላሊትን ይመረምራል። እግዚአብሔር በእውነት ይረዳኛል፣ ልበ ቅኖችን የሚያድናቸው እርሱ ነው። እግዚአብሔር የእውነት ዳኛ ነው፣ ኃይለኛም ታጋሽም ነው። ሁልጊዜም ጥፋትን አያመጣም። ባትመለሱ ግን ሰይፉን ይመዛል። ቀስቱን ገተረ አዘጋጀም፣ የሚገድል መርዝንም አዘጋጀበት። ፍላጻዎቹንም የሚቃጠሉ አደረገ። እነሆ ዓመፀኛ በዓመፁ ተጨነቀ፣ ጭንቅን ጸነሰ፣ ኃጢአትንም ወለደ። ጉድጓድንም ማሰ፣ ቆፈረ፣ ባደረገውም ጉድጓድ ይወድቃል። ጉዳቱ በራሱ ይመለሳል፣ ዓመፃውም ባናቱ ላይ ትወርዳለች። እግዚአብሔርን እንደ ጽድቁ መጠን አመሰግናለሁ፣ ለልዑል እግዚአብሔርም ስም እዘምራለሁ። መዝሙር 8 አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። ምስጋናህ በሰማዮች ላይ ከፍ ከፍ ብሏልና፣ ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ። ስለ ጠላትንና ግፈኛን ታጠፋው ዘንድ የጣቶችህን ሥራ ሰማዮችን አንተ የሠራሃቸውንም ጨረቃንና ከዋክብትን እናያለንና። ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነስኸው፣ በክብርና በምስጋና ዘውድ ከለልኸው፣ በእጆችህም ሥራ ሁሉ ላይ ሾምኸው። ሁሉንም ከእግሮቹ በታች አስገዛህለት፣ በጎችንም በሬዎችንም ሁሉ፣ ደግሞም የምድረ በዳውን እንስሶች፣ የሰማይንም ወፎች፣ የባሕርንም ዓሦች፣ በባሕር መንገድ የሚሄደውንም ሁሉ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። መዝሙር 9 አቤቱ በፍጹም ልቤ አመሰግንሃለሁ፣ ታምራትህንም ሁሉ እናገራለሁ። በአንተ ደስ ይለኛል፣ ሐሴትንም አደርጋለሁ። ልዑል ሆይ ለስምህ እዘምራለሁ። ጠላቶቼ ወደ ኋላቸው በተመለሱ ጊዜ ይታመሙ፣ ከፊትህም ይጥፉ። ፍርዴንና በቀሌን አድርገህልኛልና የጽድቅ ፈራጅ ሆይ በዙፋንህም ላይ ተቀመጥህ። አሕዛብንም ገሠጽህ፣ ዝንጎችም ጠፉ፣ ስማቸውንም ለዘላለም ደመሰስህ። ጠላቶች በጦር ለዘላለም ጠፉ፣ ከተማቸውንም አፈረስህ፣ ዝክራቸውንም በአንድነት ታጠፋለህ። እግዚአብሔር ግን ለዘላለም ይኖራል፣ ዙፋኑንም ለፍርድ አዘጋጀ። እርሱም ዓለምን በጽድቅ ይዳኛታል፣ አሕዛብንም በቅንነት ይዳኛቸዋል። እግዚአብሔርም ለድሆች መጠጊያ ሆናቸው፣ እርሱም በመከራቸው ጊዜ ረዳታቸው ነው። ስምህን የሚወዱ ሁሉ በአንተ ይታመናሉ። አቤቱ የሚሹህን አትተዋቸውምና በጽዮን ለሚኖር ለእግዚአብሔር ዘምሩ፣ ለአሕዛብም ሥራውን ንገሩ። ደማቸውን የሚመራመር እርሱ አስቧልና የድሆችን ጩኸት አልረሳም። አቤቱ ይቅር በለኝ፣ ጠላቶቼም የሚያመጡብኝን መከራይ። ከሞት ደጃፍ ከፍ ከፍ የሚያደርገኝ ምስጋናውንም ሁሉ እናገር ዘንድ በጽዮን ልጅ በደጆቿ በማዳንህ ደስ ይለናል። አሕዛብ በሠሩት በደላቸው ጠፉ፣ በዚያችም በሸሸጓት ወጥመድ እግራቸው ተጠመደ። እግዚአብሔር ፍርድን ማድረግ ያውቃል፣ ኀጢአተኛ በእጆቹ ሥራ ተጠመደ። ኀጢአተኞች ወደ ሲኦል ይመለሱ፣ እግዚአብሔርን የሚረሱ አሕዛብ ሁሉ። ድሃ ለዘላለም የሚረሳ አይደለምና ችግረኞችም ተስፋቸውን ለዘላለም አያጡም። አቤቱ ተነስ፣ ሰውም አይበርታ፣ አሕዛብም በፊትህ ይፈረድባቸው። አቤቱ የሕግ መምህርን በላያቸው ላይ ሹም፣ አሕዛብ ሰዎች እንደሆኑ ይወቁ። አቤቱ ለምን ርቀህ ቆምህ? በመከራውም ጊዜ ለምን ቸል ትላለህ? በኀጢአተኛ ትዕቢት ድሃ ይናደዳል፣ ባሰቡት ተንኰላቸው ይጠመዳሉ። ኀጢአተኛ በነፍሱ ፈቃድ ይደመሰሳል፣ ዓመፀኛም ይባረካል። ኀጢአተኛ እግዚአብሔርን አበሳጨው፣ ኀጢአተኛ በነፍሱ ፈቃድ ይወደሳል፣ ዓመፀኛም ይባረካል።
ኃጢአተኛ እግዚአብሔርን አበሳጨው፣ እንደ ቁጣውም ብዛት አይመራመረውም። በእርሱ ፊት እግዚአብሔር የለም፣ መንገዱ ሁሉ የረከሰ ነው። ፍርድህም በፊቱ የፈረሰ ነው፣ ጠላቶቹንም ሁሉ ይገዛቸዋል። በልቡ ይላል ለልጅ ልጅ አልታወክም፣ ክፉም አያገኘኝም። አፉ መርገምንና ሽንገላን የተመላ ነው፣ ከምላሱ በታች ድካምና መከራ ነው። ከባለጸጎች ጋር ይሸምቃል ያድናልም፣ ንጹሑን በስውር ይገድል ዘንድ ዓይኖቹም ወደ ድሃው ይመለከታሉ። እንደ አንበሳ በጉድጓድ በስውር ይሸምቃል፣ ድሃውን ለመንጠቅ ያደባል። ድሃውን ይነጥቀዋል ይስበዋልም፣ በወጥመዱም ያዋርደዋል፣ ይጎብጣል። ድሃውንም በገዛው ጊዜ ይወድቃል። በልቡም ይላል እግዚአብሔር ረስቶኛል፣ ፈጽሞም እንዳያይ ፊቱን መለሰ። አቤቱ አምላክ ሆይ ተነስ፣ እጅህም ከፍ ከፍ ትበል፣ ድሆችንም አትርሳ። ኃጢአተኛ ስለምን እግዚአብሔርን አስቆጣው? በልቡ አይመራመረኝም ይላልና። አንተ ድካምንና ቁጣን እንድትመለከት ታያለህን? በእጅህ አሳልፈህ እንድትሰጠው እንግዲህ ድሃ በአንተ ላይ ተጣለን። ለድሃ አደግም ረዳቱ አንተ ነህ። የኃጢአተኛንና የክፉን ክንድ ስበር፣ ስለ እርሱም ኃጢአቱ ትመረመራለች አትገኝምም። እግዚአብሔር ለዘላለም ይነግሣል፣ አሕዛብ ከምድር ይጠፋሉ። እግዚአብሔር የድሆችን ምኞት ሰማ፣ ጆሮም የልባቸውን ሐሳብ አደመጠች። ፍርዱ ለድሃ አደግና ለችግረኛ ይደረግ ዘንድ ሰዎች በምድር ላይ አፋቸውን ከፍ ከፍ ማድረግን እንዳይደግሙ። መዝሙር 10 በእግዚአብሔር ታመንሁ፣ ነፍሴን እንደ ወፍ ወደ ተራሮች ተቅበዝበዥ እንዴት ትሏታላችሁ? ኃጢአተኞች እነሆ ቀስታቸውን ገትረዋልና ፍላጻቸውንም በአውታር አዘጋጅተዋልና ልበ ቅኖቹን በስውር ይነድፉ ዘንድ አንተ የሠራኸውን እነሆ እነርሱ አፍርሰዋልና። ጻድቅ ግን ምን አደረገ? እግዚአብሔር ዙፋኑ በሰማይ ነው፣ ዓይኖቹም ወደ ድሃ ይመለከታሉ፣ ቅንድቦቹም የሰው ልጆችን ይመረምራሉ። እግዚአብሔር ጻድቁንና ኃጥኡን ይመረምራል፣ ዓመፃን የወደዳት ግን ነፍሱን ጠልቷል። ወጥመድ በኃጥአን ላይ ይዘንባል፣ እሳትና ዲን አውሎ ንፋስም የጽዋቸው ዕድል ፈንታ ነው። እግዚአብሔር ጻድቅ ነውና ጽድቅንም ይወዳል፣ ቅንነት ግን ፊቱን ታየዋለች። መዝሙር 11 አቤቱ አድነኝ፣ ደግ ሰው አልቋልና ከሰው ልጆችም መተማመን ጎድሏልና። እርስ በርሳቸውም ከንቱ ነገርን ይናገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገርን የምትናገረውን ምላሳችንን እናበረታለን። ከንፈሮቻችን የኛ ናቸው፣ ጌታችን ማን ነው የሚሉትን ስለ ድሆች መከራ ስለ እስረኞችም ጩኸት እግዚአብሔር ይላል፣ አሁን እነሳለሁ፣ መድኃኒትን አደርጋለሁ፣ በእነርሱም እገለጣለሁ። በምድር ላይ እንደተፈተነ 7 ጊዜም እንደተጣራ ብር የእግዚአብሔር ቃል ንጹሕ ቃል ነው። አቤቱ አንተ ጠብቀን፣ ከዚህችም ትውልድ ለዘላለም ታደገን። ዝንጎችም በዙሪያው ይመላለሳሉ፣ እንደ ገናንነት መጠን የሰው ልጆችን አጸናቸው። መዝሙር 12 አቤቱ እስከ መቼ ፈጽመ ትረሳኛለህ? እስከ መቼስ ፊትህን ከኔ ትመልሳለህ? እስከ መቼ በነፍሴ ሐዘንን አኖራለሁ? እስከ መቼ ልቤ ሁል ጊዜ ትጨነቅብኛለች? እስከ መቼ ጠላቶቼ በላይ ይታበያሉ? አቤቱ አምላኬ ተመልከተኝ ስማኝም፣ ለሞትም እንዳንቀላፉ ዓይኖቼን አብራቸው። ጠላቶቼም አሸነፍነው እንዳይሉ የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው። እኔ ግን በቸርነት ታመንሁ፣ ልቤም በማዳንህ ደስ ይለዋል። የረዳኝን እግዚአብሔርን አመሰግነዋለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። መዝሙር 13 ሰነፍ በልቡ እግዚአብሔር የለም ይላል። በሥራቸው ረከሱ ጎሰቆሉም፣ በጎ ነገርን የሚሠራት የለም አንድም እንኳ የለም። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ ተስተካክሎ በአንድነት አመፀ። በጎ ነገርን የሚሠራት የለም አንድም እንኳ የለም። ጉሮሮአቸው እንደ መቃብር የተከፈተ ነው፣ በምላሳቸው ሸነገሉ። ከከንፈራቸውም በታች የእባብ መርዝ አለ። አፋቸው መራራ ነው፣ መርገምንም ተሞልቷል። ደምን ለማፍሰስ እግራቸው ፈጠነ። ጥፋትና ጉስቁልና በመንገዳቸው አለ። የሰላምንም መንገድ አላወቁትምና እግዚአብሔርንም መፍራት ባይናቸው ፊት የለም። ሕዝቤን እንደ እንጀራ የሚበሉ ኃጢአትን የሚሠሩ ሁሉ አያውቁም፣ እግዚአብሔርንም አይጠሩትም። በዚያም ፈሩ፣ የማያስፈራውም አስፈራቸው። እግዚአብሔር በጻድቃን ትውልድ ዘንድ ነውና የድሆችን ምክር አሳፈራቸው። እግዚአብሔር ግን ተስፋቸው ነው። ከጽዮን መድኃኒትን ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴትን ያደርጋል። መዝሙር 14 አቤቱ በድንኳን ውስጥ ማን ያድራል?
በተቀደሰውም ተራራህ ማን ይኖራል? በቅንነት የሚኖር ጽድቅንም የሚያደርግ በልቡም እውነትን የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ ዘመዶቹንም የማያሰድብ ኃጢአተኛ በፊቱ የተናቀ እግዚአብሔርንም የሚፈሩትን የሚያከብር ለባልንጀራው ምሎ የማይከዳ ገንዘቡን በአራጣ የማያበድር በንጹሕ ላይ መማለጃን የማይቀበል እንዲህ የሚያደርግ ለዘላለም አይታወክም። መዝሙር 15 አቤቱ በአንተ ታምኛለሁና ጠብቀኝ። እግዚአብሔርን አልሁት፣ አንተ ጌታዬ ነህ፣ በጎነቴን አትሻትምና። ፈቃድህ ሁሉ በምድር ባሉት ቅዱሳን ላይ ተገለጠ። ደዌያቸው በዛ፣ ከዚያም በኋላ ተፋጠኑ። በደም ማኅበራቸውም አልተባበርም፣ ስማቸውንም ባፌ አልጠራም። እግዚአብሔር የርስቴ ዕድል ፈንታና ጽዋዬ ነው፣ ርስቴን የምትመልስ አንተ ነህ። ይይዙኝ ዘንድ ገመድ ጣሉብኝ፣ ርስቴ ግን ተያዘልኝ። እንዳስተውል ያደረገኝ እግዚአብሔርን አመሰግነዋለሁ። ደግሞም በሌሊት ኩላሊቶቼ ይገሥጹኛል። ሁልጊዜ እግዚአብሔርን በፊት ያየዋለሁ። እንዳልታወክ በቀኜ ነውና፣ ስለዚህም ልቤን ደስ አለው። ምላሴም ሐሴትን አደረገ፣ ሥጋዬም ደግሞ በተስፋ ያድራል። ነፍሴን በሲኦል አትተዋትምና ጻድቅህንም መበስበስን ያይ ዘንድ አትተወውም። የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብኸኝ፣ በቀኝህም የዘላለም ፍስሐ አለ። መዝሙር 16 አቤቱ ጽድቄን ስማኝ፣ ልመናዬንም አድምጥ። በተንኰለኛም ከንፈር ያልሆነውን ጸሎቴን አድምጥ። ፍርዴ ከፊትህ ይወጣል፣ ዐይኖቼም ጽድቅህን አዩ። በሌሊትም ጎበኘኸኝ፣ ልቤንም ፈተንኸው፣ ዓመፅም አልተገኘብኝም። የሰውን ሥራ አፌ እንዳይናገር ስለ ከንፈሮችም ቃል ጭንቅ የሆኑ መንገዶችን ጠበቅሁ። ሰኮናዬ እንዳይናወጥ አረማመዴን በመንገድህ አጽና። እግዚአብሔር ሰምቶኛልና እኔ ጮኽሁ። ጆሮህን ወደ እኔ አዘንብል፣ ቃሌንም ስማ። ቀኝህን ከሚቃወሟት የሚያምኑብህንም የሚያድናቸውን ቸርነትህን ግለጠው። እንዳይን ብሌን ጠብቀኝ፣ በክንፎችህ ጥላ ሰውረኝ። ከሚያጎሳቁሉኝ አጣን ፊት ጠላቶቼ ግን ነፍሴን ተመለከቷት። አንጀታቸውንም ቋጠሩ፣ አፋቸውም ትዕቢትን ተናገረ። አሁንም አባረሩኝ ከበቡኝም፣ ዐይናቸውንም ወደ ምድር ዝቅ ዝቅ አደረጉ። እነርሱ ለንጥቂያ እንደሚሸምቅ አንበሳ ተሰውሮም እንደሚኖር እንደ አንበሳ ግልገል ተቀበሉኝ። አቤቱ ተነስ፣ ደርሰህ አሰናክላቸው፣ ነፍሴንም ከጦር አድናት። ሰይፍህ በእጅህ ጠላቶች ላይ ናት። አቤቱ በምድር ካነሱ ሰዎች በሕይወታቸው ከፋፍላቸው። ከሰወርኸው ሆዳቸው ጠገበች፣ ልጆቻቸው ጠገቡ፣ የተረፋቸውንም ለሕፃናቶቻቸው ተዉ። እኔ ግን በጽድቅ ፊትህን አያለሁ፣ ክብርህን በማየትም እጠግባለሁ። መዝሙር 17